ከዛ ሲወጡ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይያሉ ነው የወጡት። ብዙ ጊዜ በህፃናት ደረጃ የምናውቀው እያለቀስን መምጣት ነው አይደል? ማንኛውም ወለለለለል ይባላል። እሱ እያለቀሰ እየመጣ እኛ ለልል እንላለን። ቅዱሳኑ እንዲያነበሩ ጻድቁ አቡነ ተክለ ሃይማኖት ወንድ ግራቸው ቆሙ 7 አመት ስንል ይሄ በጣም ለሳቸው ሲምፕል ነው። ምንም ማይክሮ ሴኮንድ ላይሆን ይችላል እኮ ይቆሙት። ከኛ አልፎ ግብጻውያን በጣም ነው የሚያከብሯቸው። በጣም ቦታ አላቸው ለጻድቁ አቡነ ተክለ ሃይማኖት። ያን ያደረጉበት ትልቁ ምክንያት ከህፃንነት ጀምሮ የተመረጡበትን አላማ ቀኝም ግራም ሳይሉ በተጋደሉ የፈጸሙ አባት። ቅዱስ ክርስቶስ ሰምራ እዚሁ ቡልጋ ኢትሳ ተክለ ሃይማኖት ማዶ እዛው ፊት ለፊት ያለ ቦታ ላይ ነው የተወለደችው። ቅዱስ ኪ ይባላል ወይም የተወለደችባት ቦታ ወርቋ ማርያም ነው የምትባለው። በዚያ ኖረች። ስቲል ስካንደርስ ቤተሰቦች አሉ እኮ የዘር አረጋቸው አለ። ዛሬ ሰውና ሰው እያጣላን የምንኖር ሰዎች፣ ሰውና ሰው ማስታረቅ የተሳነን ሰዎች ቅዱስ ክርስቶስ ሰምራ ሰይጣንን ሳጥናኤልን ነበር ከዚያ ለማስታረቅ ልጇን ወስዳ የወንዶች ገዳም በር ላይ ጥላ ወደ ሴቶች ገዳም ገባች። ምን ያህል ቆራጥ እንደነበረች ይህን ስታደርግ ልጇን ጠልተው አይደለም ሳጥናኤል ነው አይደለ መንግስቱን የእግዚአብሔር መንግስት የፈለገው። ዳግም እንደገና አዳም በሳጥናኤል አማካኝነት እኮ የእግዚአብሔር መንግስት ተፈልጓል። ለአዳም ይቅርታ ከተደረገ ለሳጥናኤል ቢደረግም ይችላል። የክፋትን አከርካሪ ዲያብሎስን መጥቶ ከክፋት ማላቀቅ አጥያት ነውን? ይህንን ጥያቄውን ራሳቸው መልሱልኝ እውነቱን ለመናገር። ሌላው ግን ብዙ ቅዱሳን በነገ ነሐሴ 24 ሁለቱ ብቻ አይደለም ይከበሩት በጉልህ መናቃቸው እነሱ ስለሆኑ እንጂ በጣም ብዙ ቅዱሳን ጻድቃን ነው ብናከብረው ምናስብ። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ከረማችሁን? እግዚአብሔር ይመስገን እኛ ለዚህ ደርሰናል። የጻድቁ አባታችን የአቡነ ተክለ ሃይማኖት እንዲሁም ደግሞ የቅድስት ክርስቶስ ሰምራ አመታዊ ክብረ በዓል ተከብሮ ይውላል። በቅድሚያ እንኳን አደረሳችሁ እንላለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጡ መምህር። ጥሪያችንን አክብረው ስለተገኙና ለጥያቄዎቻችንም መልስ ለመስጠት ለተመልካቾቻችን ፍቃደኛ ስለሆኑ በተመልካቾቻችንና በእማማ ሚዲያ አድማጭ ተመልካቾቻችን ስም ከልብ እናመሰግናለን። በቅድሚያ ለተመልካቾቻችን ራስዎትን ያስተዋውቁልን። መልካም ወስማ ወልዶን ፍስከዱሳዶ አምላክ አሜን። ግሪጋውንት ከለሞርክ ቢራራ ባላለው በጃቲ መካናዮስ ቅድስት ኪዳነ ምሕረት ሰባኪ ወንጌል ነኝ። መልካም። ዛሬ ያው እንደሚታወቀው የቅዱሳኑ አመታዊ ክብረ በዓል ታስቦ ይውላል። ይህም ደግሞ የራሱ የሚከበርበት ምክንያት አለና ምክንያቱ ምንድነው የሚለውን ሐሳብ አንስተን ስለ ተአምራቱና እንዲሁም ስለ ገድል በቀደም ተከተል እናንሳ። መልካም። እንግዲህ የቅዱሳኑ እንደሚታወቀው ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ ናቸው። አቡነ ተክለ ሃይማኖት ያኔ ቅዱስ ሚካኤል ቤተክርስቲያን በነበረበት ጊዜ አሁን አቡነ ተክለ ሃይማኖት ተብሎ የተሰየመ ማለት ነው እዚህ አካባቢ ተወላጅ ናቸው። እዚህ አካባቢ ሲያገለግሉ አባታቸው ጸጋዛ እናታቸው ዚያራ ይባላሉ። እንደውም እንደ ቅዱስ አብርሃምና ሳራ በትዳራቸውም ፈተና ገጥሟቸው ነበር። ሁለቱም ተለያይተው ነበር በመርኮ ምክንያት። ቅዱስ ዚያሪያ ተማርካ ሄደ ነበር ግን ፈቃደ እግዚአብሔር ሆነ ቅዱስ ዚያሪያን መልሶ አመጣ። ታማኝ ካህን ስለነበረ ጸጋዛ ወደ አገልግሎታቸው ተመለሱ። ጻድቁ አቡነ ተክለ ሃይማኖትን ተቀበሉ። አሁን ተክለ ሃይማኖት ከልጅነታቸው ጀምሮ ሲወጡ አንዳንዱ ከማህፀን ጀምሮ ለእግዚአብሔር ተመርጦም ይመጣል እንደነ ነብዩ እግዚአብሔር ይርሚያስ ከማህፀን ሲወጡ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይያሉ ነው ይወጡት። ብዙ ጊዜ በህፃናት ደረጃ የምናውቀው እያለቀስን መምጣት ነው አይደል? ማንኛውም ወለለለለል ይባላል። እሱ እያለቀሰ እየመጣ እኛ ለል እንላለን። ህፃኑ እኮ መሮት ነው። ምክንያቱም ሲወለድ ህፃናት ሲወለዱ የእግዚአብሔር መልአክ መጀመሪያ መቃብራቸውን በስጋ የምንቀበርበትን መቃብር ከፍቶ ያሳየናል። ሲቀጥል ሲኦልን ያሳየዋል። ክፉ ብትሰራ እዚህ ትገባለህ፣ በጎ ብትሰራ እዚህ ትገባለህ ብሎ ገነትና ሲኦልን ያሳየዋል። ያን ጊዜ ነው የሚያለቅስ ህፃኑ ምርር ብሎ። ጻድቁ አቡነ ተክለ ሃይማኖት ግን ሲመጡ ይህንም በሙሉ
የገነቱን ህይወት ነው አይተውታል ግን ገሃነም እንደማይገው እግዚአብሔር ምርጥቃ እንደሆኑ እግዚአብሔር መላእክት ናቸው ያሳያቸው ያመጣቸው ሲመጡ ከእግዚአብሔር መላእክት ጋር አብረው ያመሰገኑ ነው የመጡ መላእክቱ በማይታይ ቆመና ሳቸው በሚታይ ቆመና ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይላል ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ይላሉ መጡ ከዚያ ጊዜ ጀምሮ መንፈሳዊ አገልግሎት በልጅነት ሲያገለግሉ ነው የኖሩ ወደ ቅዱስና ህይወት ሲያድጉ እንቅፋት የሆነባቸው ነገር የለም ቅዱስ እንዳይሆኑ አንደኛ ቤተሰቦቻቸው እግዚአብሔርን የሚያውቁ ናቸው እግዚአብሔርን የሚያውቅ ቤተሰብ እግዚአብሔርን የሚያውቅ ልጅ ይፈጥራል እግዚአብሔርን የማያውቅ ቤተሰብ ደግሞ እግዚአብሔርን የማያውቅ ህዝብን የማይፈራ ልጅ ይወልዳል ለዚህ እግዚአብሔርን የሚያውቁ ስለነበሩ በበጎ አገልግሎት ኖሩ ቅዱስና ህይወታቸው እጅግ ማራኪ ነበረ የቡልጋ ምድር በነገራችን ላይ አብዛኛው ብዙ ቅዱሳን የተገኙበት ቦታ ነው ያኔ ቅዱሳን ተገኝተዋል ማለት ግን አሁንም ቅዱሳን ይኖራሉ ማለት አይደለም ያኔም ቅዱሳን ብቻ አሉ ማለት አይደለም ክፎቹም ነበሩ ነፍሰ ገዳዮችም ነበሩ እና እዚህ ሲኖሩ ፈተና ነበረባቸው ሲያስተምሩ ወንጌልን ለምን ታስተምራለ በጣም ከባድ ፈተና ነበረ ከዲያብሎስ የሚላክ በንጉሱ አማካይነት የሚመጣ በግለሰብ በገበሬው ዘንድ የሚመጣ ቀጥታ ዲያብሎስ ሲያቀተው በግዘፍ ስጋ ነስቶ መጥቶ ይዋጋቸው ነበር ይህንን ሁሉ ሲታገሉ ይህንን ሁሉ ሲኖሩ ይህን 7 ዓመት በአንድ እግር ቆሞ መጸለይ ማለት ከባድ ያንን ሁሉ ሲሆን አያውቁትም እኛ ነው እግራቸው አንድ እግራቸው ከእሳቸው ተለይቶ ምናምን ብለን ምንተርከው እንጂ እሳቸው በእግራቸው የቆሙ አንድ እግሪውን ሁለት እግሪውን የሚያውቁት ነገር የለም ምክንያቱም ከመላእክት ጋር ነው ቁመታቸው ህይወታቸው ወደ ላይ ስለሆነ ከላይኛው ዓለም ስለሆነ ለእሳቸው ምንም ነው ይግረመው ደቀ መውለቀ ልክ ቅዱስ ያሬድና አጼ ገብረ መስቀል እንዳደረጉት ንጉሱ በተመስጦ እግሩን ሲወጉት ቅዱስ ያሬድ አይታወቀውም ልክ እንደዛ ማለት ነው ቅዱሳኑ እንዲያነበሩ ጻድቁ አቡነ ተክለ ሃይማኖት ወንድ እግራቸው ቆሞ 7 ዓመት ስንል ይሄ በጣም ለሳቸው ሲምፕል ነው ምንም ማይክሮ ሴኮንድ ላይሆን ይችላል እኮ ይቆሙት በእግዚአብሔር ዘንድ እግዚአብሔር ሁሉን ያስችላል በጣም ቀላል ነው ጸሎትም አያስችለው ነገር የለም እሳት ውስጥ ሆኖ ሰው እሳቱ አይሆንለት እንዴ በጸሎት የማይቻል ነገር የለም ማይቻለው ሁሉ በጸሎት ይቻላል ስለዚህ እሳቸው ጸሎት ነው እግራቸው ሲጀመር ክንፍ ተሰጥቷቸው በክንፍ እግዚአብሔርን 6 ክንፍ ተሰጣቸው ነው አይደለም እንዴ ስለዚህ 6 ክንፍ ሲሰጣቸው ጻድቁ እነዚህ የጸጋ አክናፍ ከእግዚአብሔር የሆኑ ናቸው በቃ ይዘዋቸዋል እንዴት የሚርገጡ እንዴት የሚቆሙ አያውቁት አንድ ህፃን በእግሩ እየተራመደ ነው እንበል ግን እናቱ ሁለት እጁን ብትይዘው ይሄ ልጅ እግሩ ነው እየረገጠ ያለው ወይስ እናቱ ናት እያለማመደች ያለችው ልክ በእግዚአብሔር እቅፍ ስር እንደዛ ነው በመላእክት እቅፍ ስር ነውና ይሄን ልንገነዘብ ይገባል ጻድቃን በእግዚአብሔር እቅፍ ስር ስለሆኑ የትኛውንም አይነት ፈተና የሚያልፉት በዚያ መንገድ ነው ያ ከጻድቁ አቡነ ተክለ ሃይማኖት ነገራችን ላይ ብዙ እንማራቸው ነገሮች አሉ ከኛ አልፎ ግብጻውያን በጣም ነው የሚያከብሯቸው በጣም ቦታ አላቸው ለጻድቁ አቡነ ተክለ ሃይማኖት ያን ያደረጉበት ትልቁ ምክንያት ከህፃንነት ጀምሮ የተመረጡበትን አላማ ቀኝም ግራም ሳይሉ በተጋደሉ የፈጸሙ አባት ናቸው በፈጸሟቸው ተአምራት በሙሉ ያደረጓቸውን ተአምራት ስናይ ከወላጆቻቸው የወላጆቻቸውን ቤት ከመባረክ በበረከት ከመምላት የአካባቢውን ማሳ ከመባረክ አስቸጋሪ ነገስታትን ከመዋጋት ከዚህ ጀምሮ እየተለማመዱት ነው ሄዱ አብሯቸው እያደገ ነው ሄደው በኋላም ፍልሰታ አጽሙ የሚደረግ ጊዜ ከደብረ አስቦ ወደ ታችኛው ገዳም አጽማቸው ተነስቶ ከ56-57 ዓመት በኋላ ተነስቶ ሲሄድም ብዙ ድውያን ተፈውሰዋል ብዙ ውራን አይናቸው በርተዋል አሁንም በጠበላቸው በሰማቸው በተጸለየው ጸሎት ገድላቸው ተነቦ በሚደረገው ተአምር ምናየው ምንሰማው ነው ለሚያምን ነው ይሄ በነገራችን ላይ ለማያምን ሰው ሁልጊዜም የለም ምንም የለም እግዚአብሔርም የለም ለማያምን ሰው ለሚያምን ግን በጻድቃን ገድል በነገራችን ላይ ዜና ገድል ረመንገድ በዚሁ ስናነሳው ገድል ማለት የሥራ ውጤት ማለት ነው ወንጌል ዘር ነው ገድል ግን ምርት ነው ወንጌል እንዲያድርጉ ነው ገድል ደግሞ የተባሉትን በሙሉ አድርገው ያገኙት ምርት ነው ተሰብስቦ ታጭዶ ወደ ጎተራ የገባ እህል ነው በዚህ ዓለም ለምሳሌ ነውና አንቀጸ ብፁዓንን ብናነሳ ስለ ጽድቅ የሚራቡ ብፁዓን ናቸው ተባለ ጾሙ ተራቡ ያጣለ ስለ ጽድቅ የሚሰደዱ ስለ ጽድቅ የሚያስኑ ስለ ጽድቅ የሚራሩ ወዘ ተርፈነኝን ፈጸሙ ከ10 እየተሰጠ መጣ ከዛ ከ10 መቶ ሞላ ቅዱስና ነው ይሄ ነው በቃ ላይ ለይኩን ሊናከሙ ዘበሰማያት በሰማያት አይደለ ይተባል ነው ሊናቹ በላይ በሰማያት ይሁን ቅዱስ ጳውሎስም ያለን ይሄንን እኮ ነው የላይኛውን አስቡ እንጂ ታችኛውን አይደለም ነው ይተባል ስለዚህ የላይኛውን ማሰብ ማለት ደግሞ ገድል መስራት ማለት ነው
واجه مكفن دي بس دي زمان سنت قدر لي سر والله قال لي صادق أبونا بيتروس سمعته قدر لي سر ركوا إني ألس أهنو من دهم تي وتشوش كونوا إنت إزافت بتر رادر قو تي قدر لي بالو يتقادل وطيت مالتكو أي وانجيل دمر وطيت بدقلانو نزين قدر لي مفزا يتلايو تامراتو چن لمادر قدسنا درجة لمادرز يكزابيرن تزازات أكبرو مهيد بونجيو ليتس أفوتن تقباراتو بتقل على مفزم تقباراو مادرقنو كالن مز أفك الدوس دمو يان داندو نگر عسك أمدوال نگر جن نزي سووش يادرقو تشو تعامراتوش بمز أفك الدوس لاي مقالت على باتشو يميلو بزو تياكيوش مياسنسو ويم دمو مياسو عقالات مادو نا سلا كدست كريستوس سامران ديوم سلاب باتاتشن سلابونا تكلاي مانوت يم يتس عفا بمس عفا كردوس ماسر جا ماني تنشل عدلين لكا سي جابر مس عفا كردوس ليهل تمسك جابا بعلم لا عندما نقاريل مخوان سيدك هاتيات هنبا لنا سادو قوابونا تكلاي مانتي عدر رغوت كردست كريستوس سامران عدر رغت شاكو بوملو نافرهام يالا عدر رغوتنو كردست كريستوس سامران مالا تدار نبريج ياسرولة الجوج ناتنات يوم ترو تداري نبرات جن كدست تابلا لك صادقو أولا تقلعي ما أنت من دزاو ملكا مزاف كدوس لاي سارا نبرات بالا تدار نات رجالات إيش جسيت كدست تابلا لك حنان دزاو كدستانا بالا تدار نبرات يولا تاملا كدن قلو عرايا من نات كدستانا ملك كندزاو كدوسي يكيام من دزاو كدوسان ناتشو يتعدوا بعونة تكلم أنت بيت سوتش مثلاً عند زوناتش. بابراهام يوتي تدرجون وبمولو بين يزمني تدرج يلا. يعني تدرج أهوني قدلا عندنا قريلا. يعني صحيح أقومو ياسو بن صاف كدوس صحيح أقومو إن صحيح قال قلتم وهم يسارا نبرو نجوساوي مسبنا يسارا سارا لن ترك على نادل. بس هم ناتشون كدوسان صحيح ناقومو سرا سر ثال. إيه تاني كيتي متانو ليلا. نهاريو كدوس تاريوس يندن دعمو ثال. زمن هاريات ليلة تسمع غيرك ولا متى؟ عندي بيلة الزمن ما عندكن زنام سنبة من ترك ولا يعني مصافك دوسنا زنام سنبة ودي أدرس ولا شو شو تبلو بلا من ترك؟ إيه من ترك يا متى أنا؟ بس يا زمن يبقى لنا برب شاي دللا ويا بوقتي نبرو سويج مصافك دوسنا غيرك لا ما هو علنا ما هو جانو يبقى ملو شيء عندي بس إيش لك ما في شيء كونا كدسنا تموت ولا نجي إيش كون ما هو علنا ما هو جانات فكا سلوهنا هسا موجع مايانو قدلنو وانو مزعف سراوش ناچو وانو وچو مزعفوش كتن من دالنونو يبيت كارتا كيسوستنن يقامت كيس بفي تايمرو وستنو بيتو قنتلو وقزوفو انساهي بقولو كتامو يكتامو انكارتا انتقل لو بيبال يمولو كتامو انساوش باند بورسات شكميو لينشلال وي باند مكينا انشنو اللن نزيو كلو فوقوش كن باند مكينا مجانا انشل لكن دزيانو قدلوانا توتيت مزعف كدوس مانوالنو موجع بياسو زمان عند ياسو صحيح أقوم كذا ولا كياسو بوها لكن بزول في ياسو صحيح أقوم وأقول قلوا ثقل قلوا من صحيح قلوا قلوا صار طوال عند هزكيا سنة كريمين بتشون الرقفو سلا سامنا منش سرايت بعد وادر رقمي داله كذا بوها لتاريا بزول تعمر سرانا جندي هزكيا سن سرايت كوي تبيا سرايت عند رقوكو بمية مني لك زمانين برون تاريخ ما يتكون أهون سبيهون بزول تلاتو تشاشني مفرون بزول مستاريا سلا لنوندي بزيا لك ما يتكونوا زيا بهير سلعة لأنه كده سانة لك عند زيا نبارو هي وتعشو لكن دستكرستو سمرة زي ناقر الله يتسعفو دستكرستو سمرة أزيهو بولغا إتي ساعة تكلاي ما أنت ما دو زاو في تلا في تلا بوتالين يتولد دشو كده سكي بالا لو يمي تولد دشو بات بوتا وركوها ما رأي منهم تبالو بزيا نورج ستيلس كان درس فيت سوتشو لكو يزرع رجاتشو الله كدوسانو نه بزو ابو نه يوناس نسرو متيهك كو ري نسرو يزهرغندكو ساني صادقو ابات يا فارو باباس نسرو متيهك كو يا بيت سبمولو يتيازنو ين صادقو ملك زيديك اي نسرو بيت سبمولو ندوم ينسرو اتقال بيت سو راسو يتادله صادق نو تشنات ستنور زهرن ياغلغلش نورچ مچرشا لاي تداروا أكغارونا تاج، كغلغات شجار ستنور، نعم،
እዚህ ሀገር ላይ ምነድረን እንደው በልጅነቴ እዚህ ገዳሙ አካባቢ ደም ስለደኩ አስተውሰዋለሁ ታሪኩን ራሱ አጥሶው ሰራተኛዋ ጋር ታናዳትና ሰራተኛዋን መታቻት ስትመታት ደነገጠች ወይ እኔ ነፍስ ገደልኩ ብላር ያለችው ደግዛ ያለ በጣም ጥሩ መልካም ሴት ነበረች እንደ አብርሃም እንግዳ ተቀባይ ነበረች አለቀሰች ዘይራስ መስላላት ወደው ልጇን አዝላ ገዳም ሄደች እንግዲህ ከቡልጋ አና ቂርቆስ ድረስ መሄድ ማለት በሴት አቅም አስቢ በእኛ እንኳን ሁለት ቀን እና ሶስት ቀን አይደረስም ቁሩቁ ሄደች ስትደርስ ጭራሽ ደግሞ የፈጸመችው ተጋድሎ በጣም የሚገርመውና የሚከብደው እናት ሆኖ ለሚያስበው እናት ሆኖ በእናትነት ስሜት ለሚያስበው በጣም ከባድ ስሜት ስትደርስ የወንዶች ገዳም ስለሆነ ማነው የሴቶች ገዳም ስለሆነ ጻን ልጅ አይገባም ማለት ወንድ ነው እዛን ነው የሶስት አመት ይሁን በቃ ወንድ ነው ወንድ አይገባም ተባለች እዛ በኋላ ምን ማድረግ ያለባትች ሴት ልጇን ወስዳ የወንዶች ገዳም በር ላይ ጥላ ወደ ሴቶች ገዳም ገባች ምን ያህል ቆራጥ እንደነበረች ይሄን ስታደርግ ልጇን ጠልተው አይደለም ከልጇ ይልቅ ነፍሷን ማስቀደም ልጇን መጥላት ፈልጋ አይደለም ለልጇ የፈጠረው አምላክ እንዳለው ታውቃለች ታምናለች እርሷን የጠበቀ እግዚአብሔር ህፃኑን ልጅ እንደማይጠብቅ ህፃኑን ልጅ እንደሚተው እንዲያድርጋት ታስብ ወጫር ጋስቴዲ እግዚአብሔር መልአክ ተቀብሎ ወሰደ ሳበዛው ገዳም ኖረች 12 አመት ሙሉ ዋንጉት የምትባል አጣብቂኝ ድንጋይ ያለች እዛች ውስጥ ነው 12 አመት ሙሉ ቆማ ስትጸልይ ነበረችናት በዛው ውስጥ ቆማ ስትጸልይ ግን ከእግዚአብሔር ውጪ ሌላን ታስበው የለም ሰውነቷ አልቆ ስጋው አልቆ እኮ ነፍሳት አሳት መረማመጃ መተላለፍ ያድርገዋት ይኖሩ ነበር ነው የሚለው አይደለ እዚህ ነገር ታዲያ እስከዚህ ድረስ ከተኖረ ቅድስና ከዚህ በላይ ምን አለ በርግጥ በዛ ለክ ብቻ ተኖሮ ቅዱስ ይኮናል አይደለም ቅድም እንዳልነው በከተማ ተኖሮ ቅዱስ መሆን ይቻላል ነገር ግን በቃ የሷ ምርጫዋ ያሽል ነበር ምርጫዋን እግዚአብሔር አልከለከለም እግዚአብሔር የማንንም ምርጫ የማንንም ነጻ ፈቃድ አይከለክልም ይሁን ቦታ ያለንበት ቦታ ላይ ሆነን መልካም ስራ ለስራ ካልን እግዚአብሔር የትም ቦታ ሆነን እንችላለን የትም ቦታ እንዴ ማንንም ሰከራም እየተጎተተ የሚወጣበት እኮ የጠጅ አስተናጋጁ ነው እኮ ሰው ልጅ ጻድቅ ሊሆን ይችላል መልካም ሊሆን ይችላል እኮ ወታደር ሆኖ እኮ ጻድቅ ይሆናል እናመሰግናለን አባታችን ሌላው ለምንድን ነው በአንድ ዕለት የሚከበረው የእናታችን የቅድስት ክርስቶስ ሳምራን እንዲሁም ደግሞ የአባታችን የአቡነ ተክለ ሃይማኖት ክብረ በዓል በነሐሴ 24ም ተከብሮ የሚውልበትንም ቀን በዛው ያስረዱልን መልካም የቅዱሳኑ እያንዳንዳቸው የራሳቸው የሆነ በዓል አላቸው መታሰቢያ በዓል አላቸው አመታዊ ክብረ በዓላቸው በተለይ የቅዱሳን ለደታቸው እንዳለ ሆኖ ለተልደታቸው እንዳለ ሆኖ ከእለተ ልደታቸው ይልቅ ለተረፍታቸው በጥብቅ ይከበራል። እናታችን የቅድስት ክርስቶስ ሰምራ የጻድቁ አቡነ ተክለ ሃይማኖትም ነሐሴ 24 በታላቅ ድምቀት ይከበራል። ይሄ የሚሆነበት አንደኛ እለቱ የሚያገናኛቸው ስለሆነ የሁለቱም ተመሳሳይ ታሪክ ስላላቸው ነው። በዚህ እለት ሌላው ግን ብዙ ቅዱሳን በደግ ነሐሴ 24 ሁለቱ ብቻ አይደለም ይከበሩት በጉልህ መናቃቸው እነሱ ስለሆኑ እንጂ በጣም ብዙ ቅዱሳን ጻድቃን ነው እናከብረው እናስበው ገነሱ መካከል ሁለቱን ነው ግን በጉልህነት በደንብ የምናቀው ይሄም የሆነው የሁለቱም መታሰቢያ አመታዊ በዓላቸው አጋጣሚ እለት ስለአገናኘው ነው ቅዱስ ክርስቶስ ሰምራ ጻድቁ አቡነ ተክለ ሃይማኖት ጻድቁ ዜና ማርቆስ እነኚህ በሙሉ ቤተሰብ ናቸው ዛካሪ እነኚህ ቅዱሳን መታሰቢያ በዓል ፈቃደ እግዚአብሔር ሆኖ ወደ ላይ የሚከበርበት አጋጣሚ ህዳር 24 አው ካህናተ ሰማይ ተብለው ይከበራሉ 24ቱ ካህናተ ሰማይ እንደገና ቅዱሳን ምድራውያን ካህናተ ሰማይ ነጻድቁ አቡነ ተክለ ሃይማኖት ነጻድቁ አቡነ ሀብተ ማርያም በስላሴ ዙፋን የማጠን የስላሴ ዙፋን ተከፍቶላቸው የማየት እድሉ የተሰጣቸው ጻድቃን በሙሉ በዚህ አገልግሎት ውስጥ ተካፋይ ሆነዋልና እነዚህ በዓል ወደ ላይ ይከበራሉ ነሐሴ 24 አሁን የቅድስት ክርስቶስ ሰምራ ትልቁ በዓሏ ግንቦት 12 ነው በደንብ የሚከበረው ከእግዚአብሔር ቃል ኪዳን ተቀበለችበት እንዲሁ በዚሁ አጋጣሚ ዛሬ ሰውና ሰው እያጣላን የምንኖር ሰዎች ሰውና ሰው ማስታረቅ የተሳነን ሰዎች ቅዱስ ክርስቶስ ሰምራ ሰይጣንን ሳጥና ያለን ነበር ከእግዚአብሔር ማስታረቅ የፈለገች እንዲህ አይነት ቅዱሳን የነበሩባት ኢትዮጵያ ናት ሰይጣን ምህረት ያግኝ ብለው የሚለምኑ ኢትዮጵያውያን የነበሩባት ኢትዮጵያ ዛሬ ግን ሰዎች ይውረዱ ሰዎች ይጥፉ ብለን አዋጅ ለማወጅ ምን ዘምታ ካላት
تولدنا باتعلنا باكاتشو ينزيا لجوتشونا انكي اندنزيا لسيت انا مهرتن دالمانوت لكفوش مهرتن دالمانوت سيولت زجا جهنمت زجا جنت تكافت من قصه سمعت تكافت بلو ندالمانوت نيا مسكي يهتل يجب يدب يزرين ينت بري زجانا يسالا يفكر بري كافت بلن لكن درشاشن يمستعرك بغوي مس بغوي من نجر سوتشن كون من علبات كفو بنجرو قلبت انجن بغوى درغني مرات سميت ينون لما لا تود اللغة منجد بزيوجن ناتاچن كدست كريستوس سامرا سيد آنن كجزاير قال لما استارك تنساتش تبلو قرولين ده تسافه بزوج يا ماري عنقني ميانا سوت سيد آنكو بمبدلو منجستم بمشاطونو ودم دري تتعلو نا بسويش لسويشم تقلات اللهون عند تعززة تسافوا لنا أنا سيد أن كنيا أنديرك إن كان كجزاب هي تتألى كنيا مكسر أوش كي تتألى عنونا بمنال دفرتنا ويم دجمو من أينت أستاذ بينورناو لأن تيجي أكرر بتشون يميلوا حساب نديت عايز أقرر موي حسابو يميل حسابي نسألنا أين نديت النقرالة ملكا بزوجي من جمر درجة ያው ሰይጣን ራስ ነው ቻለ የታወቀ ቢሆንም ሰይጣን ከሰራው የከፋ መንሰራ ሰዎች ግን አለ አዳም ሳጥናኤል ነው አይደል መንግስቱን የእግዚአብሔር መንግስት የፈለገው ዳግም እንደገና አዳም በሳጥናኤል አማካይነት ግን የእግዚአብሔር መንግስት ተፈልጓል ለአዳም ይቅርታ ከተደረገ ለሳጥናኤል ቢደረግም ይችላል ሳጥናኤል ምናልባት አዳምን ይዞት ስለሄደ የጉዳዩ ባለቤት የጉዳዩ መነሻ ርዕስ ስለሆነ ነው ግን ምንጮን ማድረግ ምን ይችላል እንዴ ለክፋት ሲሆን በጎ ነገርን በሙሉ ከኢትዮጵያ ለማጥፋት ቤተክርስቲያንን ማጥፋት የሚል ከምንጩ ማድረቅ በጎነትን የሚል ዘመቻ መታነሱ ሰዎች ማን ይሙት ዲያብሎስን ምህረት እንዲደረግለት ክፉ ከምንጩ እንዲደርቅ ማድረግ ክፋትን ከምንጩ ማድረቅ አጥያት ነውን እንዴ ነውረኝነትን ለማስፋፋት ቤተክርስቲያንን ለማጥፋት የቤተክርስቲያንን አከርካሪ መምታት የምትሉ ሰዎች ማን ይሙት የክፋትን አከርካሪ ዲያብሎስን መጥቶ ከክፋት ማላቀቅ አጥያት ነውን ንህንን ጥያቄው ራሳቸው መልሶልኝ ወነቱን ለመናገር በጎ ነገር ለማስፈን ወነት ነው ዲያብሎስ የክፉ ፍርሃት በመሉ መስራች ነው ነገር ግን እግዚአብሔር ለዲያብሎስ ምህረት ቢያደርግ ክብሩ ሚነካ ወይ ዝቀሚል ይመስላችኋል ጨብጠን ወደ ፍቅሩ ዓለም ማምጣት አይሻል እና ይሄ ምን ነው አጥያት የሚሆነው ምን ማለት ምንስ ሊቃረን ይችላል ኒ በእናይን እንዳዩት አላቀም እንጂ ዲያብሎስ ወነት ነው አይደል ምህረት የማይገባው ለምህረት ያልበቃ የምህረት ጊዜ ተሰጥቶት ያን የምህረት ጊዜውን ያልተጠቀመበት አካል ነው ነገር ግን ወነት ፈቃዱ ሆኖ ይቅርታ ገብቶት የሚመጣ ከሆነ ማንንም ቢይለዋል ብሏል እኮ ባለቤቱ ስትጠይቀው ዜና ገዝሎ እንደምናነበው እሻይልሽ ምንጅ ሽካለሽ ይጂ ተጽፏል እኮ ካንቺ በፊት የነበሩ ካንቺ በኋላ የሚመጡ ስካውን ያለመኑትን ወደፊትም የማይለመኑትን ልመና ለመንሽኝ ነው ከተባለች አልነበረም አልታሰበም የሰው ልጅ ቅዱስ የሚያስለው ልዩ የሚያደርገው እኮ አንዱ ያልተሰሩ ስራዎችን እየሰራ መሄዱ እኮ ነው እንዴ ክሬት ማድረግ ፈጣሪዎች የሚያስብለን ያልነበረ ነገር እኮ አይደለም የተሰወረ ያልታወቀውን ማሳወቅ እኮ ነው እግሌ እንትን ፈጠራ ባለሙያ ነው ይባላል ያ ነገር ማለት ያ ሰውዬ ፈጥሮት ፈጣሪ ሆኖ እኮ አይደለም አግኝቶት እኮ ነው የግኝቱ ባለቤት ስለሆነ እኮ ነው ስለዚህ ዓለምን የፈጠራት በጎ ነገርን የፈጠረ የበጎ ነገር ባለቤት እግዚአብሔር ነው ያንን እግዚአብሔር አይምሮአችን ውስጥ የፈጠረውን በጎ ነገር ግን ተጠቅመን በጎ መስራትና በጎ ማሰብ ይችላል ሌላውን ለምንች ኢትዮጵያን ስማረልኝ ዓለምን ስማረልኝ ብዙዎቹ ለምነዋል ግን ሁሉ ጊዜ ስለነገሌ ከሚባል ሁሉም በሰላም አንተ ብቻ ያመሰገነ ካንተ ጋር ብቻ እንዲኖር ዲያብሎስ ረፍት ያድርግ በቃ እሱ ምህረት ያግኝ ብለህ ኮን እየጠየቀችው ሁሉም ነገር በመጽሐፍ ቅዱስ ተነግሮ ተጽፎ የሚያልቅ አይደለም ያንዳንዱ ነገር መጽሐፍ ቅዱስ ማውጫ ነው ብለዋል ቀደም ከዚህ አንጻር ደግሞ ቅዱሳን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተከብሮ የሚውሉ ክብረ በዓላት ጨምሮ በመጽሐፍ ቅዱስ የተጻፉ ቅዱሳን ልናገኝ አንችልምና እነሱ ተቀባይነት አይኖራቸውም ለሚሉ ሰዎች መልእክት ካሉት ማስተላለፍ የሚፈልጉት ነገር ካለ በመጨረሻ ያስተላልፉልን መልካም እንዳጠቃላይ ነው ሁላችንም ለናስበው የሚገባው
ሁሉ ነገር መጽሐፍ ቅዱስ ላይ የለም መጽሐፍ ቅዱስ ላይ የሌሉ ግን አንድ መጽሐፍ ላይ ተመዘገቡ ምን ከበላቸው ብዙ ነገሮች አሉ። ሌላውን እንቶ ዓለም ዳነ ብለን ስንታርክ ዓለም የዳነው በግዚአብሔር ነው ኢየሱስ ክርስቶስ ደም ነው በርሱ ቅዱስ ጋር በርሱ ቅዱስ ደም መስቀል ላይ ውሎ ነው። ይሄ መስቀል ላይ ውሎ ሞታችንን በሞቱ ገድሎ ሕያዋን አድርጎ አደባባይ ላይ ያቆመን እንዲህ በነጻነት እንድንወጣ እንድንገባ ያደረገን የሕይወት ራስ የሆነው ክርስቶስ ኢየሱስ ታሳሽ 29 ተወለደ የሚል መጽሐፍ ቅዱስ የለም። ዋልድ መጽሐፍ ላይ ነው እናገኘው። ታሳሽ 29 ግን ሁሉም መልል ይያለ ስለ ተወለደ ይያለ ያከብራል። እሺ ምዕራፍ ስንት ቁጥር ስንት የት ላይ ተመዝግቦ እናገኘዋለን? ኢየሱስ ክርስቶስ ተወልዷል በርግጥ ተሰቅሎልኛል ጌታ አዳነኝ ሁሉም ሪሚል ደማውን የግል ማይክሮፎን ይዞ በየሜዳው ሚለው ብዙ ነው። ታሳሽ 29 ለመወለዱ መጽሐፍ ቅዱስ ምን ላይ አለ? መጋቢት 29 ለመሰቀሉ ትንሳኤው ምን ማስረጃ አለ? መጽሐፍ ቅዱስ ላይ ተመዘገበ። ዋልድ መጽሐፍት ላይ ናቸው። ማኑዋል ነው ያልኩት ለዚህ ነው። ይሄ ማውጫ ነው መነሻ ነው። እሱን ተከትለን ግን ብዙ ስራዎች ሰርተናል። ገድላት አሉ ታምራት አሉ። ቅዱሳን ልክ እንደዚያው ናቸው። ቅድስናን በሙሉ እሱ የቅድስና ራስ ነው። ሲጀምር ቅዱስ ብለን እንደው ይሄ ቅዱስ ብለን ሌሎችን በመንጠራበት ልክ አይደለም። ቅድስና ነው ራሱ እሱ ራሱ። እሱ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ አይደል ያለው? ወረዲ እሱ ቅዱስ ነው ቅድስና ነው። ያን ቅድስና የሆነው እሱን ለመቀበል እሱን ለማግኘት የርሱ ለመሆን ሁሉም ያቀማቸው ነው ያል እንዲሞክሩ ተፈቅዶላቸዋል። የተፈቀደለት ሁሉ በሙሉ የጀመረ ሁሉ በዚያው በጀመረበት መንገድ እስከ ተጓዘ ድረስ ጻድቅ ሆኗል። ሰማይት ሆኗል። ገድላለው አንድ ሰው በህይወት ዘመኑ ሲኖር ዲያሪ የሚባል ነገር አለ አይደል? ልጆች ያለን ትምህርት ቤት አሁን ሞባይል ሲመጣ እንዴት እንደሆነ አላውቅም። አውቶግራፍ የሚባል ነገር ነበር ምን ሞላውኩ ሳንደባበቅም እንጻጻፈው። የቅዱሳኑን ዜና ገርልም ልጆቻቸው ነበርኩ የሚጽፉላቸው። መቃብራችን ላይ የቀብር ቀን ሌባው ምኑም ነፍሰ ገዳይ እንዴት ያሉ ደግ ሰው ነበሩ ሄዱ ተብሎ ከሲነበብልን ሰው ከመያዝን ያዲያሪ ተይዙ የውነት እንደ ብሮሸር ተጽፎ ቢሰጥ ለሰው ልጅ አስተማሪ እኮ ነው። መልካሞች ብንሆን ክፎችን ብንሆን አቤት ስንቱን ችሎት ኖሯል። እግዚአብሔር የቻለው መከራ ተብሎ በዚያው ማስተማር ያልነውን እንችላለን። ስለዚህ ይሄንንም ታሳይ ማድረግ አለብን። ይሄ ማውጫ ነው። ነገር ግን ትክክለኛዎቹ መጻሕፍት ደግሞ ሌሎቹ ናቸው። መምህራን የሚያስተምሩባቸው መጻሕፍትና ተማሪዎች የሚማሩባቸው መጻሕፍት አንድ አይደሉም አይደል? የተማሪው መማሪያ መጽሐፍ የመምህሩ ማስተማሪያ መጽሐፍ ተብሎ ነው አይደለም የሚሰጠው? ይሄው አልት ማለት ነው። በሁለቱ መሃል ልዩነት አለ። ማብራሪያ ያለውና ማብራሪያ የሌለው ዋናው አና ሐሳብ። ለዚህ ልክ ዜና ገድሉ እንደዛ ነው። ታምር እንደዛ ነው። ከነ ማብራሪያ የተጻፈና ማብራሪያ የቀረው መጽሐፍ ነው ማለት ነው። መልካም አባታችን ሊቀ ሊቃውንት ቀለመ ወርቅ ቢራራ በስቱዲዮአችን ተገኝተው ለጥያቄ መልስ በመስጠት እስካሁን ጊዜውን ስለሰጡን ከልብ እናመሰግናለን። የተከበራችሁ ውድ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን።